ላያችሁት በዛኛው ቪዲዮ ላይ እና አሁን ያለነው ኦሬዲ ታይላንድ ነው እና እስቲ ደግሞ ታይላንድን ገብተን እንየው ይሄንን ይመስላል ታይላንድ ከውጪ እና እስቲ ገብተን ደግሞ ታይላንድን እንየው ይሄንን ያለም እንደምታዩት ይሄንንም ናይ ኦሬዲ ይሄ ሁሉ ታይላንድ የተለያዩ አገሮች አንድ ላይ ሆኖ ግሎባል ቪሌጅ የሚገኘው ዱባይ ውስጥ ነው እና አሁን ያለነው ታይላንድ ነው ይሄን ይመስላል ይሄ አይ ቲንክ ታይላንድ ትራዲሽናል ልብስ ነው ያ ሀገር ባህል ልብሳቸው ነው እና ቶሎ ቶሎ ነው ማሳያችሁ ምክንያቱም ገና ሌሎቹንም በሌሎቹ ቪዲዮዎች ለማሳየት ያክል ማለት ነው እና ያ ታይላንድ ይህንን ይመስላል እስካሁን ያለነው ታይላንድ ውስጥ ነው። ይህንን ይመስላል ታይላንድ። ብዙ ሰዎች አሉ እና ይህንን ይመስላል ታይላንድ። ይህ ደግሞ የህፃናት ልብስ ነው። አሁንም ያለነው ታይላንድ ውስጥ ነው። ይህን ይመስላል ታይላንድ። እሺ ሰር። አዎ ሰላም ነው። ስራ ሁሉ አማን እና ይህንን ይመስላል። አንድ ዘመድ አግኝቼ ነው ሀይ እያልኩኝ ነው እና ይህንን ይመስላል። በኋላ ላይ ደግሞ ዝግጅት እዚህ ጋር ሾ ሊያሳይ ይችላሉ። እርግጠኛ አይደለሁም ይህንን አሳያለሁ ብዬ ቃል አልገባም። ምክንያቱም ሌላዎቹን እየዞክ ማሳየት ስላለብኝ ማለት ነው። እና ይህንን ይመስላል ታይላንድ ባጭሩ ማለት ነው። እና ሌሎቹን ደግሞ አሳያቸዋለሁ። እና ይኸው እንደምታዩት ይህም እስካሁን ያለ ነው ታይላንድ ነው። እዚህ ጋር ኮኮናቶች አሉ፣ ፍሩቶች አሉ። ታይላንድ ውስጥ ናቸው እነዚህ የምናገኛቸው። የታይላንድ ልብስ ነው። እስካሁን ያለነው ያው ታይላንድ ነው እና ወደ ከታይላንድ እየወጣን ነው። ከታይላንድ ወጣን የሚመስል ነበር። እና ያው እንግዲህ ሌሎቹን ደግሞ አሳያቸዋለሁ። ያው እንደምታዩት ይህንን ይመስላል።
እንግዲህ እየዞርን ነው። እስቲ አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ባይ።